በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ ከሕግ ባለሙያዎች አብይ ኮሚቴ እና በቅዱስ ሲኖዶስ የተዋቀረው ጊዜያዊ የሕግና የችሎት ጉዳዮች ክርክር አብይ ኮሚቴ የተሰጠ ወቅታዊ ሆነ የችሎት ውሎ ሪፖርት ነው። እንደ ሪፖርት ወሰዱት እንደ መግለጫም ሳይሆን ሪፖርት ነው። ስለዚህ ምን ደረጃ እንደደረሰና ምክንያቱም ባለፈው አርብ ዕለት ይሄን ጉዳይ በተያያዘ ታስታውሱ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደረሰባት ያለውን መንግስታዊ ተጽዕኖና ጫናን መሰረት ባደረገ መልኩ ህገ መንግስታዊ መብት ተጥሷል እንደ አንድ የሃይማኖት ተቋም መብቴ ተጥሷል የሃይማኖት ነጻነቴ ተገድቧል የኩልነት መብቴ ተገድቧል በሚል ዝርዝር ምክንያቶችን ጠቅሳ ስልጣን ባለው የፌደራል ፍርድ ቤት በፌደራል ከፍተኛ ፍርድ ቤት ለደታ ምድብ ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ላይ አቤቱታ አቅርባለች። የግድ አቤቱታ ማለት ነው። የግድና የትዕዛዝ አቤቱታ እና ያ ችሎት ለዛሬ ለቀን 29/2015 ከሰዓቱ 8 ሰዓት ላይ ተለዋጭ ቀጠሮ ሰጥቶን ነበር እና እዚያ ያደረስንበትን ሁኔታ ዛሬ ለእናንተ ለምእመናን የማወቅ መብትም ስላለባችሁ ለማሳወቅ ነው። ከዚያ ቀደም እንግዲህ ዛሬ ስታዩን ማቅለብሰናል በሐዘን ድባብ ውስጥ ነው ያለነው። ይሄ ማለት ደግሞ ቀኖናዊና ሲኖዶሳዊ የሆነ ውሳኔውን ተከትለን እኛም እንደ አንድ ኦርቶዶክሳዊ ልጅነት የቤተክርስቲያንን ትዕዛዝ ተቀብለን ነው እዚህ አደባባይ ላይ የተገኘ ነው። ነገር ግን በዚህ ሰዓት መገኘት የነበረብንኛ እንግዲህ በተሰጠው በነነዌ ጾም ጸሎትና መህላ መርሃ ግብር መሰረት መገኘት የነበረብን ባውደ ምህረቷ ነበር። ነገር ግን እናንተ ምእመናን ማወቅ ስላለባችሁ ኢትዮጵያውያንም ምእመናንም ኦርቶዶክሳውያን ሌሎችም እምነት ተከታይ የሆናችሁ ያለውን ነገር ያለውን ይሄን ያለነውን የሕግ አግባብ የማወቅ መብትም ስላለባችሁ ይሄንን ለማሳወቅ ነው ዛሬ ይሄንን መግለጫ መስጠት ወይም ሪፖርት መግለጥ ያስፈልገን። ስለዚህ አቶ አንዱ ዓለም የዚህ የችሎት ጉዳዮች የበላይ ኃላፊ ናቸው ሰብሳቢ ናቸውና እሳቸው የደረስንበትን ነገር ይገልጻሉ ማለት ነው። አመሰግናለሁ። እሺ እኔም አመሰግናለሁ ወንድሜ አያሌው እንደገለጸው በዛሬው ቀጠሮ የነበረው በልደታ ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ትዛዝ እንዲሰጠን ጥያቄ አቅርበን ነበር። ከዚህ ቀደም እንደገለጽነው በአንድ በኩል ትዛዝ ሲባል ውሳኔም ሊሆን ይችላል ነበር። ፍርድ ቤቶች ግን ወይም ችሎቶች ማብራሪያ የሚፈልግ ጉዳይ ነው ብለው ካመኑ ማብራሪያ ይጠይቃሉ ማለት ነውና በአንድ በኩል ውሳኔም ብለን አሳውቀን ስለነበረ ዛሬ ውሳኔ አልተሰጠም። ይሄ የተለመደ አሰራር ነው። ችሎቱ በሶስት ዳኞች የሚመራ ችሎት ነው። በችሎት ተሰይሞ ጋዜጠኞችም ሌሎችም ሰዎች ባሉበት የሚፈልጓቸው ጥያቄዎች ላይ ማብራሪያ ተሰጥቷል ማለት ነው። በጠበቆች ከወደ 10 ምንሆን ጠበቆች ቀርበን በእያንዳንዱ ነጥብ ላይ በተጠየቅነው ላይ ማብራሪያ ሰጥተናል። አጠቃላይ የተነሱ ጉዳዮች አሉ። እንዲብራሩ የተጠየቁ ጉዳዮች አሉ። ከነዚሁም አንደኛ የችሎቱ ይሄን ጉዳይ እንዴት እንደሚያይ እንዳመንበት ተጠይቀን ለዚሁ ማብራሪያ ሰጥተናል። ይህ ችሎት በአዋጅ ቁጥር 1234 ህዝባር 13 አንቀጽ 11 ንዑስ አንቀጽ 3 መሰረት የተቋቋመ በሕገ መንግስቱ ምዕራፍ 3 ላይ የተደነገጉ ሰብአዊ መብቶች እና መሰረታዊ ነጻነቶች በሚጣሱ ጊዜ ትዛዝ የሚሰጥ ችሎት መሆኑን አብራርተናል። በዚህ መሰረት ይሄ ችሎት በዚህ ጉዳይ ላይ ማብራሪያ መስጠት እንደሚችል ትዛዝ መስጠት እንደሚችል ማለት ይከታ ጠቅሰን አስረድተናል። ከዚህ በመቀጠል ችሎቱ እንዲብራሩለት የጠየቃቸው ጉዳዮች በምን መልኩ ትዛዝ ሊሰጥ እንደሚችል ይሄ ማለት ትዛዝ ቢሰጥ ማንም ያስፈጽመው ምንድነው እንዲሆን የምትፈልጉት በሚል ነው የቀረበው። ከዚህ ቀደም በዚህ መግለጫ በተሰጠበት ጊዜ እንደገለጽንላችሁ ያቀረብናቸው ዳኝነቶች በመሰረታዊነት አንደኛ ተጠሪ ተብለው በአብዮታችን ላይ የተገለጹት ሰዎች እነ አቡነ ሳዊሮስ፣
አባ ሳዊሮስ በቀድሞ ስማቸው አቡነ ሳዊሮስ የሚባሉ ግለሰብ እና ሳቸው 25 ሌሎች ተጠሪዎች እንዲሁም ሌሎች የመንግስት ተቋማት ላይ ነው ይሄ ክስ የቀረበው ወይም አቤቱታ የቀረበው ይሄ ቡድን እናንተም እንደምታውቁት አቤቱታ ከቀረበ በኋላ ራሱ የአመልካች የቅድስት ቤተክርስቲያን ንብረት ለበኃይል ለመንጠቅ ያደረገ ባለው ሙከራ የሰው ህይወቱ ላይ የጠፋ ነው። በአንዳንድ ቦታዎች ቤተክርስቲያን ንብረቷ ተነጥቃለች። በአንዳንድ ቦታዎች ህዝቡ ተከላክሎ መልሷል። ግን የጸጥታ ኃይሎች የሰዎችን ህይወት ቀጥፈዋል። እና ይሄን በተመለከተ ይሄ ቡድን ወደ እነዚህ ቦታዎች እንዳይገባ እንደምንፈልግ እንዲታገድ ችሎቱም ይሄን የመስጠት መብት እንዳለው ጠበቆች አብራርተዋል። ከዛ ጋር በተያያዘ የማን ኃላፊነት ነው በሚለውና ማን ነው ይሄን ያደረገ ያለው በሚል ችሎቱ ላቀረበው ጥያቄ ከጠበቆች ይሄ የተደረገ ያለው በኦሮሚያ ጸጥታ ኃይሎች ድጋፍ እንደሆነ ለችሎቱ ተገልጿል። ይሄ በየቦታው እንግዲህ ጸጥታ ኃይሎች ናቸው የሰው ህይወት እየቀጠፈ ያሉት። የምዕመናን ግጭትም አይደለም። እነኚህ ሰዎች ጥቂት ናቸው። ነገር ግን ከጀርባቸው ከፍተኛ የሆነ የጸጥታ ኃይል እያገዛቸው ይሄን ሬዚስት ለማድረግ የሚሞክር ሰላማዊ ሰው ላይ ጥይት እየተተኮሰ ነው እየሞተ ያለው ሰው። ይሄ ለችሎቱ በሚገባ በጠበቆች ተገልጾለታል። ያው ዳኞቹም በተለያየ ሚዲያ እንደሚሰሙት ብንጠብቅም በፎርማል አካሄድ ግን በጠበቆች ሊገለጽ ይገባ ነበርና አንደኛው ትዕዛዝ ለዚህ የጸጥታ ኃይል ከዚህ ድርጊቱ እንዲታቀብ እንደምንፈልግ ጠይቀናል ማለት ነው። በሌላ በኩል ሌሎችም አካላት ጠቅላይ ሚኒስትሩን ጨምሮ የሰጧቸው ማብራሪያዎች በቀጣይ እየተፈጸሙ የሚሄዱ ከሆነ ቀጣይ ሌላ ጥሰት እንደሆኑ እንደሚቆጠር ከግምት ውስጥ በማስገባት ለሚመለከታቸው አካላት ኃላፊነታቸው በአግባቡ እንዲወጡ ትዕዛዝ እንዲሰጥ ጠይቀናል ማለት ነው። ንብረትን በተመለከተም የጸጥታ ኃይሎች አንደኛ የመጠበቅ የማስጠበቅ ግዴታ አለባቸው። እሱን እንዲወጡ ትዕዛዝ እንዲሰጣቸው ለችሎቱ አመልክተናል። ችሎቱ ከዚህ ቀጥሎ የጠየቃቸው አንድ መሰረታዊ ጥያቄ ጠየቀዋል። ይህ ችሎት የሃይማኖት ጉዳይን በተመለከተ ምን አይነት ትዕዛዝ እንዲሰጥ ተጠብቃላችሁ ወይስ ማየትስ ይችላል በሚል የተነሳ ጥያቄ ነበር። ያንንም በተመለከተ ከጠበቆች በተሰጠ ምላሽ ጉዳዩ ያለው በሁለት የሃይማኖት ቡድኖች መካከል ሳይሆን ይሄ ጉዳይ አንድ የሃይማኖት ተቋም አለ። ከዛ የሃይማኖት ተቋም በተገለሉ በአሁኑ ሰዓት ደግሞ እንደማንኛውም ግለሰብ የሆኑ ሁለት ቡድኖች መካከል መሆኑ ለችሎቱ አስረድተናል። ይሄም ማለት አንድ ሰው ክርስትናን የሚወስደው የቅስና ሹመትም ጵጵስናም ቢሆን ከአመልካች ቤተክርስቲያን እንደሆነ ገልጸን ይሄ ሙሉ በሙሉ በአመልካች ቤተክርስቲያን እስከ ተሻረ ድረስ ጉዳዩ አሁን ላይ የሚገኘው በሃይማኖት ተቋምና በመደበኛ ግለሰቦች መካከል መሆኑን አስረድተን ችሎቱ ይሄንንም መዝግቧል ማለት ነው። በሌላ በኩል ከችሎት የተነሳው ጥያቄ ስለ አስቸኳይነት በተመለከተ ነው። ለምንድን ነው በአፋጣኝ እንዲቀርብ የተፈለገው በሚል ጥያቄ ቀርቧል። ይህም በተመለከተ ከዚህ ቀደም እኔና እሳቸው አቶ አያሌው ጠበቃ በችሎት ቀርበንም አስረድተን ነበረ። ይሄ ችሎት በአፋጣኝ ትዕዛዝ የማይሰጥ ከሆነ የሰው ህይወት ይቀጠፋል ብለን ለተከበሩ የችሎቱ ዳኞች አስረድተን ነበረ። አርብ ዕለት በመሆኑ አርብ ስራ ለመስራትና ትዕዛዙን ለማውጣት ስለሚከብድ ለሮብ ለሚቀጥለው ሮብ ለካቲት አንድ ነበር የተቀጠር ነው እና ከዛ በፊት ካልተሰራ የሰው ህይወት እንደሚቀጠፍ ጭምር ነግረናቸው ከሚገባው በላይ ጊዜውን አሳጥረው ነው የሰሩልን እና ኢቨን በዚህ ሁሉ መሀል በርካታ ወገኖቻችን ህይወታቸውን አጥተዋል። ቅዳሜና እሁድ አሁንም ለዚህ ችሎት ደግመን ያስረዳ ነው ይህንኑ ነው። አሁንም ቀጠሮ የሚረዝም ቢሆን አሁንም መደበኛ ፋይል እንድንከፍት የሚጠበቅ ቢሆን የሰው ህይወት ከዚህ በላይ እንደሚጠፋ አስረድተናል። ይህንንም ታሳቢ ያደረገ በኋላ ላይ የሚመጣበት ቀጠሮ ተሰጥቷል ማለት ነው። በሁለተኛ ደረጃ ችሎቱ የጠየቀው እኛ የጠየቅነው በአጠቃላይ እግድ መሆኑን ታሳቢ አድርጋችሁ ነው ይሄን የምገልጽላችሁ። እግድ እንዲሰጥ ያሰባችሁት ምን አይነት ክስ ልታቀርቡ ነው? እስከ ዛሬስ ምን ላይ ደርሳችኋል? የሚል ጥያቄ አቅርቧል። ያን በተመለከተ የኢትዮጵያ ቤተክርስቲያን ካላት ሰፊ ምዕመን አንጻር ጥቃት የደረሰባቸው ያሉት አብያተ ክርስቲያናት ከብዛታቸው አንጻር ልናደርግ የምንችለው
بقي جزء يسدن صفحة لك ما زكاجت مون كجمة أسكبتن سوستور جزء أيك النبرة سوستورو لما عندنا سوستور ده سندي تجري فلقة شنو يعني فردي تطيع كي يعني تبع كوش سوستورو بتاع ما أشر جزء عندهن عندهم عهون الجبتة ستون صفي جزء يسدن ما زكاجت دالة بنجمر لفردي تو أسكبت زبنا لفردي تو مهندن مزجبو بقى تعيت زاد ست بثال ملاذ مهندن كجمة سوستورال يتيقنوا قدرك تستن يتيقنوا سوستورم لستي خلال ديرز لياتر مي خلال معناتنو ايه فرديتو ديسكريشن نو انيا كن سوستور اندم اندميانسن چمر اسردتنال اسكزاريس من سرا سرتاچوال بميل چلوتو لتيقن تياقيم يماسرجا ماسباسب يمسكر ماسباسب انا بكسوست بتكساچنت ميتقالو سوچن ماننت يمليس سرا اسكزاري نتسرا لچلوتو اسردتنال بتچماري انداند بوتوچ لاي مسكر بلن ياسبناچو سوچ ወደ አዲስ አበባ ለመምጣት ከኛ ጋር ለመገናኘት የሚያዳግታቸው መሆኑ አሁን ባለው የሴኩሪቲ ሁኔታ ያም ከግምት ውስጥ አስገብተን ስራ እየተሰራ መሆኑን ግን ትንሽ ጊዜ እንደምንፈልግም አስረድተናል ማለት ነው። በአጠቃላይ ይሄንን ችሎቱ ከግምት ውስጥ ከወሰደ በኋላ ሶስቱ ዳኞች ተነጋግረው መወሰን ያለባቸው በመሆኑ ቀጠሮ ለየካቲት 1 ሮብ 8 ሰዓት ቀጠሮ ሰጥቷል ማለት ነው። ይሄን በተመለከተም እኛ እንደ ጠበቆች ካለን ኤክስፒሪንስ ማንጻር በጣም ጥሩ የሚባል ጉዳይ ነው። ምክንያቱም ለአንድ ሰዓት ተኩል የሚሆን ማብራሪያ ነው ሲሰጥ የነበረው። ከዚህ በፊት ባልተለመደ ሁኔታ ችሎቱም በጣም ፖዚቲቭ በሆነ አቀራረብ የችሎቱን የድምጽ መቅዳትና በኋላ ደግሞ ትራንስክራይበር የሚባለው የሚገለብጡትና ሐላፊዎች ጭምር በቀጥታ ተዛ ሰጥቷቸው በአንድ ቀን ጉዳው ተገልብጦ እንዲመጣ ነገ ከምሳ ሰዓት በፊት እንዲደርስ ተዛ ሰጥቷል። ይሄም አዲስ አከይር ነው። እኛም ለዚህ ምስጋና እናቀርባለን ለችሎቱ ማለት ነው። በአንድ ቀን እንዲመጣ ነገ ግማሽ ቀን ድረስ ይመጣላችኋል። ነገ ከሰዓት ሰርተውት ለከነጎዳ ውሳኔ ማለት ነው። ይሄ ችሎቱ ምን ያህል ትኩረት እንደሰጠው ግምት የወሰንበት ነው ከጠበቆች ጋር ከዛ በኋላ በነበረን ውይይትም ከዛም ባሻገር በወቅቱ ሲነሱ የነበሩ ጥያቄዎች በሙሉ አስፈላጊና እኛም አሳማኝ ሆኖ ያገኘናቸው ናቸው። ከዛ አንጻር የችሎቱን የትኛውንም ትዛዝ ማክበራችን እንደተጠበቀ ሆኖ ግን እስካሁን ለተደረገው ነገርም በጣም ምስጋና አለን ማለት ነው። ይሄን ያለው በአንድና በሌላ መንገድ እዛው ችሎት ላይ እኛን ለማናገር የመጡ ሰዎች ነበሩ። ሌላም ተጨማሪም የመሰረታዊ መብቶች ጥሰት እየተካሄደ እንደሆነም እየሰማን ነው። እኛም ራሳችን በማህበራዊ ሚዲያም በሌላ ሚዲያዎች እንደምንሰማውም መንገድ ላይም እንደምናየውም እዛው ችሎት ድረስ ተማሪዎችና የተወሰኑ ሰራተኞች መጥተው እንዳናገሩንም አሁን ላይ ይሄንን ቡድን እንደ ወኪልም የማይት ጉዳይ ስለአለ ከዛን ጻርም እንደሰማ ነው የተፈጠረ ችግር አለ። ያንን በተመለከተ የዚህ ክስ አካል ይሁን አይሁን የሚለውን በተጨማሪ በምን መልኩ እንደምንሄድበትም ሌሎች የሙያ ባልደረቦቼ ማብራሪያ ሰጡበታል። አጠቃላይ ችሎቱን ጉዳይ በተመለከተ ይሄ ነው ከኔ ጋር ያለው። እሺ በጣም ነው እናመሰግነው ጠበቃ ናይ ህጋማካሪ አቶ አንዷለም ቡከይቶ ዝርዝር ማብራሪያዎችን ሰጥተዋል። ከዚህ በኋላ ደግሞ አሁንም ይሄንን የክስ ሂደት እየሄድን ይያለ ደግሞ በመንግስት በኩል ግልጽ የሆነ መንግስታዊ ጥቃት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የደረሰ ነው። ስለዚህ የክሱ አካል ሊሆን የሚችልም ድርጊት ስለሆነ ከዚህ ጋር በተያያዘ አጋጣሚ ሆኖ ችሎትም ይያለን ምእመናን መተው ያለቀሱ ያሉበት ሁኔታ ስላለ እሱን ትንሽዬ ማብራሪያ የተወሰነ ደቂቃ ይሰጡና ህጋዊ ተጠያቂነትም ያለበት በመሆኑ ለመንግስት ይሄንን ነገር አስምረንበት ማለፍ ያለብን ብለን ስለምናምን አስምረንበት ማለፍ አለብን ብለን ስለምናምን በዚህ ጉዳይ ላይ ደግሞ ጠበቃና የህግ አማካሪ የሆኑት ወንድማችን ዲያቆን ዘካርያስ በዚህ ጉዳይ ላይ አጠር ያለ ነገር ይገልጹላችኋል ማለት ነው። እሺ አመሰግናለሁ እግዚአብሔር ይስጥልን። እንግዲህ አጠቃላይ ዛሬ በችሎት የነበረንን ቆይታ ባልደረቦች እንደገለጹት ነው። ነገር ግን ለዚህ ጉዳይ በችሎት በርንበት ወቅት ወንድሜ እንደገለጸው ቅድም ምእመናን የቤተክርስቲያን ጉዳይ ነውና አንድም የችሎቱን ሁኔታ ለመከታተል አንድም ደግሞ ካሉበት ቦታ ስለጨነቃቸው በደረሰባቸው መዋከብ ስለተጨነቁም የህግ መፍቴም ካለው ብለው እንደግባለውሚያ ባለሞች ለማማከር መጥተዋል ማለት ነው። ይሄ ምንድነው ያለባበስ ጉዳይ ነው።
نيا زيم متملكتون زاري ممنان كلاليت كا صالوتا كيدان جمرو بملاولاي لبساو اندتاغنيو تقر لبساو متوال ايهي بهولت منغد مايت ينوربنال مالتنو يمجمرياو كمنن بلاي የኢትዮጵያ ኦርቶዶክስ ተዋህዶ ምእመናን እንደ አንድ አማኝ የሚመሩበት የክርስቲያኒቱ ዶግማ መጽሐፍ ቅዱሳዊ ህግ እንዳለ ሆኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በየጊዜው የሚያወጣቸው ውሳኔዎች ወይም የሚያስተላልፋቸው ትዛዞች ቀኖና ነው የቤተክርስቲያኒቱ ቀኖና ነውና ምእመናን ሊያከብሯቸው ግዴታ አለባቸው ሃይማኖታዊ ግዴታ አለባቸው ማለት ነው። ስለዚህ ዛሬ ምእመናን ጥቁር ለብሰው የዋሉት በያቢያተ ክርስቲያናቱ ተገኝተው ጧት ጸሎተ ምህላ የሚያደርሱት አሁንም በዚህን ሰዓት ማታ ጸሎተ ምህላ ላይ የተገኙት ሃይማኖታዊ ግዴታ በቅዱስ ሲኖዶስ ስለታዘዙ ነው። ይህን አለማክበር አይቻልም። ሃይማኖታዊ ግዴታም ነው። በሌላ መንገድ ስናየው ደግሞ ሃይማኖታዊ የሃይማኖትና የእምነት ነጻነት ነው። ስለዚህ ሰው በእምነቱ የታዘዘውን ቀኖና ይሄ ማለት በዚህን ቀን ለዚህን ያህል ጊዜ ጾሙ ለዚህን ያህል ጊዜ ጸሎት አድርጉ ምህላ አድርሱ ማለት ይሄ ሃይማኖታዊ ትዛዝ ነው አይደለ? ከዛ ጋር ተያይዞ ደግሞ እንዲህ አይነት አለባበስ ልበሱ ተብለን ታዘናልና የቅዱስ ሲኖዶስን ትዛዝ እናከብራለን። ይህንን ትዛዝ በመናከብርበት ሰዓት ግን ለምን ጥቁር ለበሳችሁ ለምን ጾማችሁ ለምን ጸልያችሁ ማለት አሁንም እስካሁን ሲብራራ የነበረው ለፍርድ ቤቱም ያቀረብነው የመሰረታዊ መብቶችና ነጻነቶች ጥሰት ነው ማለት ነው። እንደ ሃይማኖት ካልየ ነው። ሌላው ከዚህ ብንወጣ እንኳን በግለሰብ ደረጃ አንድ ግለሰብ ምን አይነት ቀለም ያለው ልብስ መልበስ እንዳለበት መወሰን የሚችለው ግለሰቡ ብቻ ነው። ማን ነው ለኔ የልብሴን ቀለም ሊወስንልኝ የሚችለው? በተለይ በመንግስት ተቋማትና በግልም ድርጅቶች በትምህርት ቤቶች ድርጅቶቹ ወይም ተቋማቱ የሥራ ለሥራቸው የሚያስፈልገው የደንብ ልብስ ካለ ተማሪዎች የሚለብሱት የደንብ ልብስ ካለ በዛ ተቋም ውስጥ ካሉ ድረስ ያንን የደንብ ልብስ ለብሶ መገኘት የዛ ተቋም የሥራ አንዱ ግዴታ ሊሆን ይችላል። ይህ በሌለበት ሁኔታ በተለይ የመንግስት ተቋማት እስከምናውቀው ድረስ የደንብ ልብስ የላቸውም ብለን እናስባለን። ስለዚህ እኔ በማገለግልበት የመንግስት ተቋም ውስጥ ምን አይነት ልብስ ለብሼ እንደምገኝ የዛ መስሪያ ቤት የዛ ተቋም መመሪያ አስካልከለከለኝ ድረስ የቀለም ምርጫው የኔና የኔ ብቻ ነው። ስለዚህ ከዚህ ጋር ተያይዞ ዛሬ ስስተዋል እንደነበረው በተለይም ደግሞ በይፋ በማስተዋቂያ ተለጥፎ በተለያየ ድረገጾች ተጽፎ እንዳየነው አንዳንድ የመንግስት ተቋማት አመራሮች በየትኛው ህግ እንደተፈቀደላቸው ወይም ደግሞ በየትኛው ህግ እርምጃ እንደሚወስዱ ባልታወቀበት ሁኔታ በዚህ ተቋም ውስጥ ጥቁር ለብሰው የሚገኙ ሰራተኞችን እርምጃ እንደሚወስዱ ሲያስፈራሩ፣ ለሌሎችም በተለይ አንዳንድ ክፍለ ከተማና ወረዳ አመራሮች ደግሞ በዚህ ተቋም ውስጥ በተቋሞቻቸው ውስጥ ጥቁር ለብሰው በስራ ገበታቸው የተገኙ ሰራተኞችን ተገቢውን እርምጃ ወሰዱ በማለት ፈረመው ማተብ አድርገው ሲለጥፉ አይተናል። ይህ ምን አይነት እርምጃ ነው? ምን አይነት ህጋዊነት ነው? ስለዚህ ወደፊት ወንድሞቼ እንዳሉት ይህንን በዚህ ጋር ተያይዞ ካለባበስ ጋር ተያይዞ ካለባበስ ከልብስ ቀለም ጋር ተያይዞ በተለይም ደግሞ የቅዱስ ሲኖዶስን ትዛዝና ሃይማኖታዊ ቀኖና በመናከብርበት ወቅት ይህንን ሃይማኖታዊ ነጻነታችንን እንዳንተገብር የሚያደርግ እርምጃ ካለ ከዚህ አሁን ልናቀርብ ካሰብነው የመሰረታዊ መብቶችና ነጻነቶች ጥሰት ህግ ጋር ክስ ጋር የምናካተተው ይሆናል። እያንዳንዱ በተቋሞች በግለሰቦች የሚደርሱብን ከዚህ ጋር ተያይዞ የሚደርሱብንን መብት ጥሰቶች በማስረጃ እንይዛለን። ያዝናቸውም አሉ። ስለዚህ ነገ ላይ ይህንን አይነት ትዛዝ የሚያስተላልፉ እርምጃ መውሰድ የሚያስቡ ግለሰቦች ካሉ ከዚህ ከጀመርነው ክስ ጋር የምናካተትበት ሂደት ይኖራል ማለት ነው። እንደ መብት ግን ምእመናን በነገራችን ላይ አንድ ሰው ልብስ ሲለብስ የሌላውን መብት ባልነካ ሁኔታ ጽሑፍ ያለው የሌላውን መብት የሚነካ ሰውን የሚያንቋሽሽ የጥላቻ መልእክት የሚያስተላልፍ ልብስ ልበሱ አላለም ቅዱስ ሲኖዶስ።
ስለዚህ ይህ በሌለበት ሁኔታ የልብሴን ቀለም ወስኜ ለብሼ ለሃይማኖታዊ ስርዓት ለቀኖና አፈጻጸም ለብሼ የተገኘውትን ልብስ ግን አውልቅ በስራ ገበታ ላይ መገኘት አትችልም ከዚህ መውጣት አለብህ ብሎ የሚያዋክብ ግለሰብ ወይም ተቋም ካለ ይህንን በየትኛው ህግ ይህን እየፈጸመ እንዳለ መገንዘብና ጥንቃቄ ሊያደርጉ ይገባል ምእመናንም በዚህ ልክ መብታቸውን የሰውን መብት ሳይነኩ የሰው ግዴታቸውን በማክበር በስራ ገበታቸው ላይ በሰዓቱ በመገኘት ይህንን መብታቸውን ግን መጠቀም እንደሚገባቸው ለማሳወቅ ነው እግዚአብሔር ይስጥልኝ እንግዲህ እናመሰግናለን እንግዲህ አድማጭ ተመልካቾቻችን አብዛኛውን ፍሬ ነገር ተናግሯል ለማጠቃለል ያህል እንግዲህ ምእመናን በቅዱስ ሲኖዶስ ውሳኔ መሰረት በአንድ ቃል ተናጋሪ በአንድ ልብ መካሪ ሆነን ተገኝተን የቅዱስ ሲኖዶስ ውሳኔ ጾም ጸሎትና መህላ ብቻ በተለይ አሁን ከሰኞ ጀምሮ ያለው ጾም ጸሎት መህላ ብቻ ነው በስግደት ቤተክርስቲያን ባስቀመጠችው አቅጣጫ መሰረት መከወን እንጂ ሌላ አይነት ምንም አይነት ትእዛዝ አለ ያላዘዘሽ መሆኑን አውቃችሁ እስከ ሮብ ድረስ ያለውን የቤተክርስቲያኗን ትእዛዝ በጾም በጸሎት በለቅሶ ከፈጣሪያችን ዘንድ ብቻ የምንገናኝበት መሆኑን እንዳንረሳ በዚያ አጋጣሚ ለማሳሰብ እንወዳለን። ሁለተኛው በዚያ አጋጣሚ አበክረን መግለጽ የምንፈልገው ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይህንን ጥቁር ልብስ እንዲለበስ ያዘዘችው ዝርዝር ምክንያቱን በቅዱስ ሲኖዶስ ላይ የተወሰነ ውሳኔ እንዳለ ነው። ዓላማችን የቅዱስ ሲኖዶስ ውሳኔ ዓላማው አንድና አንድ ብቻ ነው። የተፈጠረባትን ይህንን መከራ ይህንን ችግር ለማሳወቅ ነው። ሀዘኗን ለመግለጽ ነው። ሌላ ምንም አይነት ዓላማ የላትም። ከዚህ ቀደም ይሄ በግልጽ ውሳኔ የተላለፈ ጉዳይ ስለሆነ ማለት ነው። ሌሎች ሰዎች በዚያ ወገን ያሉት በሌላ መልኩ ለመተርጎም እየጣሩ እንደሆነ ለመገንዘብ ችለናል። ምእመናን የቅዱስ ሲኖዶስ ውሳኔ ዓላማው ጥቁር ልብስ መልበስ ሌላ ዓላማ የለውም። ቤተክርስቲያን አሁን ላይ የደረሰባትን መከራ ለማሳየት ብቻ የተጠቀመችው ነው። ነጭ መሽ መልበስ እንዳለባት አይነገሩም ለቅዱስ ሲኖዶስ። ጥቁር መሽ መልበስ እንዳለብን ለቅዱስ ሲኖዶስ ለቤተክርስቲያን አይነገራትም። አስፈላጊ የሆነውን አልባስ መቼና እንዴት መልበስ እንዳለ ሁሉም ነገር በሚስጥርና በእውቀት የሚፈጸም ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሙሉ በኩል ይሄ ስለሆነች ማለት ነው። ስለዚህ ይሄን ነገር ምእመናን ከምንም ጊዜ በላይ ትኩረት እንድታደርጉበትና ከከፋፋ የሆኑ አጀንዳዎች ራሳችሁን እንድታርቁ መልእክት ለማስተላለፍ ነው። ሌላውና የመጨረሻው ሌሎች ሂደቶችም አሁን ላይ እኛ እንደ ህግ ባለሙያ የሄድንበትን ነው ያሳወቅን ያለ ነው። ባይገርማችሁ በጣም ብዙ ሂደቶች እየተከደን ያለበት እሱም በቅርብ ጊዜ ባጭር ጊዜ የሚገለጥ ይሆናል። በጣም ባጭር ጊዜ ውስጥ የሚገለጥ ይሆናል። ብዙ ሂደቶች እየተከዱ ስለሆነ ያለው አሁን ግን እኛ እንደ ህግ ባለሙያ የተሰጠን ኦርቶዶክሳዊ ተዋህዶ ቤተክርስቲያን ኃላፊነት የተሰጠችንን መረጃ ነው ያቀበልናችሁ ያለ ነው። እናንተም ደግሞ የማወቅ መብት ስላላችሁ ይህንን ለማሳወቅ ያህል ነው ያደረግነው። እግዚአብሔር ያክብርልን። እናመሰግናለን።